ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ጊዜ ተናስተልኝ ሳምንታዊ የኪነጥበባት ፕሮግራማችን አሁን ጀመረ። አዘጋጅና አቅራቢ እኔ ስንቅነህ አለሙ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በመሆን ነው። ዘወትር እሁድ በአማራ ድምጽ ራዲዮ የኪነጥበባት ፕሮግራማችን የልዩ ልዩ ጥበብ ውጤቶችን የተጠባቢዎችን የህይወት ታሪክና ስራዎቻቸውን እናስተዋውቃቸዋለን። ለአማርኛ ኪነጥበብ ከፍተኛውን አስተዋጽኦ ያበረከቱ ልሂቃኖቻችንንም እንዘክራለን። በወቅታዊ ማህበራዊና ሀገራዊ ጉዳዮች ላይም አጠር ያሉ ትንታኔዎችን እናቀርባለን። Bulgari,
አሆይናና በሬውና አረ በሬውና አረ በሬውና በሬው ግርና ይባዋይ ፋኑ ታወጣኛለህ ከውላፈኑ አራሽ ገበሬ የናፈለውና እርኩን ጃብጠው ዘሩን ያደና አሆይናና አባቷን ከንኳሳራቂ እናቷ ፈታይ እንድታራቂ ወንድሟ ጀግና ድንበር ጠባቂ ተመሳይና የወጋ ልጅ ጸባይ ለልሰው ድንበር ነው እንጂ ናና ደቦና አውሆ የካህናት አገር የነመርጌታ የዲያቆናት መምህር ግብረ አሜኔታ እንደ ጽጌረዳ በቅላ ንፋስ አምባ ያቻትና መጣች በጥበብ ተውባ ወልጋም ታመነው ጥሩ ከተባል የቃል ኪዳን አገር ጀግና ያበቀለ ትውልድ የማይረሳው ዘመን ያካለ አንተዋ ተማረን ገንደ ኢትዮጵያ ገዛ ተስፋ ለሰላምን ዘመን ተረውልጋ ህመም ያለነ አውሆ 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 ወንድም መከታዬ እህት መስታወቴ እናት መሸሸጊያ አባት ማንነቴ የትም የትም ዞሬ መሰብሰቢያ ቤቴ ውልጋ ወድሻለሁ ክብርና ኩራቴ ውልጋ ገረማርያም የማርያም አገር የተክለ ሃይማኖት የትውልድ አገር የክርስቶስ የትውልድ አገር እንዴት ነው ቅዱስ የከተሙ ዳር ፍቅርና መዳፍ ያቺ የኔ ወዳጅ ብልሃት አዋቂ የመውደድ ጉሽጠላ የፍቅር ጠማቂ የጥልቅ መውደዷን ልኬት ስታሳየኝ ከሞላ ሽክና ጠላ በመዳፏ ፉት ታርጋ ስትሰጠኝ ከበዞቴ በልጦ አለመተማመን መዳፏ ላይ ታየኝ። ደራሲ ጸሐፌ ተውኔት ባለቅኔ ገጣሚ ተዋናይና መምህር አንዱዓለም አባተ ያጸደ ልጅ በግል 6 መጽሐፍትን አሳትሟል። ከሌሎች ደራሲያን ጋር በጋራ ከታተሙ 22 መጽሐፍት ውስጥ በእያንዳንዱ መጽሐፍ ቢያንስ 2 ስራዎችን አበርክቷል። ከ200 ያላነሱ የቲቪ አጫጭር ድራማዎችን ጽፎ ለተመልካች ቀርበውለታል። የራዲዮ ድራማዎችን፣ የመድረክ ተውኔቶችን በጸሐፊነት በአዘጋጅነትና በተዋናይነት ሰርቷል። አንዱዓለም አባተ ያጸደ ልጅን የጊዜ ኪነ ጥበባት ዋና አዘጋጅ ፎርቅ ያነጋግሩታል። ለዛሬ ክፍል 1 ይዘንላችሁ እንቀርባለን። መልካም ጊዜ።
አንዱ ለማባተ ያጸደልኝ ነው። የተወለድኩት ያው ጋንዲ ሆስፒታል አዲስ አበባ ነው። ያደግኩት ደግሞ ደብረ ብርሃን ከተማ ነው። የሁለተኛ ደረጃ ትምህርቴንም የተማርኩት በደብረ ብርሃን ከተማ ነው። በሞዴል ቁጥር 2 አንደኛ ደረጃ ትምህርት ቤት፣ በአጼ ዘርዓ ያዕቆብ መለስተኛ ሁለተኛ ደረጃ ትምህርት ቤት እንዲሁም ደግሞ በጀግናው ኃይለ ማርያም ማሞ አጠቃላይ ሁለተኛ ደረጃ ትምህርት ቤት ትምህርቴን ተከታትያለሁ። እንግዲህ እዛ ደብረ ብርሃን በነበርኩበት ጊዜ በደብረ ብርሃን ስላሴ ሰንበት ትምህርት ቤት እንዲሁ የኪነ ጥበብን በዝንባሌን በቤተክርስቲያን ድራማዎች እንዲሁ አዳብር ነበር። ከምንም በላይ ደግሞ የአንደኛ ደረጃ ተማሪ በነበርኩበት ሰዓት እንዲሁ ግጥሞችን የመሞከር የመጫጫር ልቦለዶችን በተለይ ድሮ እንግዲህ ቀደም ያሉ ተማሪዎች የሚያውቋቸውን ሽሊንጌን የተሰኘ አንድ ረጅም ልቦለድ ነበረ። እሱን እንዲሁም እማማ የሚል እንዲሁ ግጥም እንግዲህ 8ኛ ክፍል መጽሐፍ ላይ የነበሩ ናቸው እነዚህ ስራዎች። እኔ እነዚህን አንደኛ ደረጃ ተማሪ ያለው 6ኛ ክፍል 5ኛ ክፍል ያለው አነባቸው ነበር፣ በቃል ይዣቸው ነበር። እንዲህ እያለ እንግዲህ የስነ ጽሁፍ ዝንባሌ ዳበረ። ለነገሩ ይህ የስነ ጽሁፍ ዝንባሌ ምንጭና መነሻ አለው በእኔ ህይወት ውስጥ። ምንጭና መነሻ የሆነው ዋናው ጉዳይ አንኮበር በአንኮበር መድኃኔዓለም የአንኮበር መድኃኔዓለም አለቃ እንዲሁም ደግሞ ታላቁ የአንኮበር መድኃኔዓለም መምህር ተክሌውትና አለቃ ገብረ ሕይወት እንግዲህ የኔ ቅድመ አያቶች ናቸው። ስለዚህ ከነሱ የመነጨው እንዲሁ ደግሞ አያቴም ላይ በዛብህ ገብረሕይወት የሚባሉ ዳኛ ነበሩ። እሳቸውም እንዲሁ የመጽሐፍን ዝንባሌ የነበራቸው ዳኛ ናቸው። ከዛ በኋላ ደግሞ እናቴ አጸደ በዛብህ ላይ ይደርስና በኋላም ወደ እኔ እንደተላለፈ ነው የማስበው። ምክንያቱም እነዚህ ቅድመ አያቶቻችን ብዙ ብራና ላይ ብራና ፍቀው ደግሰው ጽሁፎችን ጽፈዋል። በተለይ ያው እኔ ከደረስኩባቸው ጽሁፎች እንደ የነቢያት ትርጓሜ አይነት ትልልቅ አንድ አመት የሚፈጁ አንዱ ስለ አንድ ነቢይ ብቻ አንድ አመት የሚፈጅ ጽሁፍ እየተጻፈ እንደዚህ አይነት ትልልቅ እንደ ድርሳነ ሚካኤል እንደዚህ የኔ ቅድመ አያቶች የጻፏቸው መጽሐፎች ዛሬም አሉ። እንግዲህ በዛ ነው በዘር በኩል እየመጣው ነገሩ። እንግዲህ ከዛ በኋላ ከ6ኛ ክፍል በኋላ ወደ 7ኛ ክፍል ስደርስ ነው 7ኛ ክፍል ደግሞ እንዲሁ ይሄንን ልምድ በማዳበር ሰልፍ ላይ ሰንደቅ ዓላማ ሲወጣ አንዳንድ ዝግጅቶች በማቅረብ ዳብሮ በተለይ ደግሞ በ1987 በሁለቱም ክረምቶች ላይ የአማተር የስነ ጽሁፍ ስልጠና በደብረ ብርሃን ከተማ ላይ በመውሰድ በመጀመሪያ ጮራ አማተር የስነ ጽሁፍ ክበብ የተሰኘ በኋላም ደግሞ በሁለተኛው ዘያቴስ ዘረቁ የቲያትር የስነ ጽሁፍ ክበብ የሚል በማቋቋም ያንን እንግዲህ ጭልጭል የሚለውን የሙያዬን ነገር ለማዳበር በክበብ ተደራጅተን ብዙ ለመስራት ሞክረናል። በዛ ጊዜ የሰራቸው በርካታ የተሰሩ ቲያትሮችን የጻፍኳቸው ናቸው። በአዘጋጅነትም በተዋናይነትም በቡድን ኃላፊነትም እንዲሁ ስንቀሳቀስ ቆየሁ። ከዛ በኋላ ደግሞ በ1988 ወደ አማራ ክልል ባህል ቡድን የመቀላቀል እድሉን አግኝቼ በዚህ ባህል ቡድን ውስጥ ረጅም ዓመታት ቆይቻለሁ። መጀመሪያ መቀመጫው የነበረው ጎንደር ነው። ከዛ በኋላ ጎንደር የፋሲለደስ ኪነት የነበረበት ቡድን ውስጥ ማለት የነበረበት ግቢ ውስጥ ነበርን። እዛ ሆነን በመላው አማራ ክልል በተለይም እንንቀሳቀስ ነበረ። በኋላም በ1990 የሙሉ ዓለም የባህል ማዕከል በባህር ዳር ከተማ ላይ ሲታነጽ እና ሲመረቅ የመመረቂያ ዝግጅትን አቀርበን በዛው እዛ የመስራት እድሉን የመኖር እድሉን አገኘን። እንግዲህ የአማራ ክልል ያለው በጣም ትልቁ የህይወቴ መሰረት የተጣለበት ነው። በርካታ ጽሁፎች የተጻፉበት፣ በርካታ ቲያትሮች የታዩበት፣ በርካታ ግጥሞችም የተዘመሩበት የተዘፈኑበት ዘመን ነው። በዚህ ቡድን ውስጥ
በጣም ጠንካራ የሚባሉ ሙያተኞችን ያን ቡድን በኃላፊነት 9 ዓመት የመራሁት እኔ ነኝ ለማቆም ችያለሁ። ዛሬ በጣም በዓለም መድረክ ድረስ ለኢትዮጵያኖች በዓለም መድረክ ድረስ በመጉላት በበርካታ ሀገሮች በአውሮፓ በአሜሪካ እንግዲህ በተለይ የቴዎድሮስ ራዕይ የሚለው ቲያትር ሲታይ በርካታ ሰው አርቲስት ሱራፌል ተካን ያስታውሳል። ሱራፌል ተካን እንዲሁም ደግሞ ባለቤቱን ገበያነሽ ኃይለማርያም እሷም እና ግሩም ተዋናይ ናት። በተለይ በሀገር ውስጥ ይተላለፍ በነበረ ገንዳንስ በተሰኘ ቲያትር ላይ የኢንጂነሩ ሚስት ሆና መስገቡን ጎበዝ አክትረስ ናት። እንዲሁም ደግሞ በረጅም ዓመት በቆየው የቤቶች ድራማ ላይ የምናውቃትን አዛሉን እነዚህን በማስተባበር ወደ ቡድን ውስጥ በማምጣት ያንን ቡድን በመምራት 9 ዓመት ቆይቻለሁ አማራ ክልል። እንግዲህ እነ ሞት በቀጠሮ እነ እርኩዝ እነ ጠጣር ፍሬ እነ ከጎዳናው ጀርባ እነ 9 ተኩል የተሰኙ በጣም ጥሩ ሊባሉ ግሩም የሚሆኑ የተባሉ ቲያትሮችን በሰን ያሳየንበት ጊዜ ነበረ። እንዲሁ በዛን ጊዜ እዛ ባህር ዳር በነበርኩበት ጊዜ በርካታ ውድድሮች በክልል ደረጃ ይደረጉ ነበር። እኔ በዞን በክልል እንዲሁም ደግሞ በአገር አቀፍ በግጥም በልቦለድና በቲያትር በጣም በተደጋጋሚ አዋርዶችን ለማግኘት ችያለሁ። እንግዲህ ባህር ዳር እያለሁ ሌላው ትልቁ ነገር ምንድን ነበር? የነበረኝን የስነ ጽሁፍ ዝንባሌ ወይም የቲያትር ትምህርት በእውቀት መደገፍ አለብኝ ብዬ በማመኔ በባህር ዳር ዩኒቨርሲቲ በቋንቋና ስነ ጽሁፍ በዲፕሎማ ለመመረቅ ችያለሁ። እንግዲህ ትምህርቱን ከነካሁ አይቀር ከዛ በኋላ ደግሞ በአዲስ አበባ ዩኒቨርሲቲ ቲያትር ጥበባት ለማጥናት ወደ አዲስ አበባ ዩኒቨርሲቲ በመምጣት ከዛሬው ወዳጄ ከእጥፍ ወርቄ አደመ ጋር ተገናኘንበት ዘመን ነው። ለ4 ዓመት አብረን ቲያትር ተምረናል። እዛም በጥሩ ውጤት ትምህርቴን አጠናቅቄያለሁ። ከዛ በኋላም እንዲሁ በኢትዮጵያ ቋንቋና ስነ ጽሁፍ የማስተርስ ዲግሪን በተለይ የኤኒት በተሰኘው ብሔረሰብ ላይ በግጭት በባህላዊ የግጭት አወጋገድ ስርዓት ላይ በመስራት በጣም ጥሩና ግሩም ሊባል የሚችል ወረቀት ሰርቻለሁ። ከዚህ ቴሲሱ ከዚህ ወረቀት ከዚህ ጥናት በመነሳት ደግሞ በተለይ በረዥም ልቦለድ ተጠቃሽ የሆነ በጣም ጥሩ ተቀባይነትን ያገኘ ኤትኖግራፊካል ኖቭል ለኢኒት የተሰኘ ለመጻፍ ችያለሁ። በዚህ መጽሐፍ አማካይነት የብሔረሰቡ የሚኒት ብሔረሰብ የክብር አባል የመሆን እድልና ማዕረግ ያው ከነሱ ተሰጥቶኛል። የክብር አባል ብቻ መሆን አይደለም። በተለይ አምና በተደረገው 3ኛው የንባብ ለህይወት ትልቅ ዝግጅት መዝጊያው ላይ የሚኒት ብሔረሰብ ስም አውጥቶልኛል። ቆይቱ ይባላል በሚኒትኛ ስሜ። ቆይቱ ማለት በርከፋች የመጀመሪያ ማለት ነው። በነገራችን ላይ የሚኒት ብሔረሰብ የሚገኘው ቤንች ማጂ ዞን ካሉ 6 ብሔር ብሔረሰቦች አንዱ ነው። እንደ ሸካ እንደ ቤንች እንደ ማጂ እንደ ጂዚ እንደ ሱርማ ያሉ በአቅራቢያው ይኖራሉ። በዚህም ብቻ አልበቃም። በዛ በወረዳው ላይ 400 ካሬ ሜትር ቦታ ሰጥተውኛል። እኔ ደግሞ ቦታውን ከሰጣችሁ አይቀር ልሰራ የምፈልገው ቤተ መጻሕፍት ነው ብዬ አሁን ያንን ቤተ መጻሕፍት በዛ ብሔረሰብ ማንዲት ወረዳ ከተማ ላይ ለመስራት አንድ በጎ አድራጊ የኢንጂነር ማለት አርኪቴክት ዮሴፍ የተሰኘ ወጣት ልጅ የዲዛይን ስራውን በነፃ እንግዲህ ይሰራልኝ ተስማምቷል። ወደፊት ደግሞ እንግዲህ በዚህ አስተባብሬ ይሄንን እንደምሰራ አምናለሁ። ከዛ በኋላ እንግዲህ ትምህርቱ ቀጥሎ በዛው በሚኒት ብሔረሰብ ላይ የዶክትሬት ዲግሪ እየሰራሁ ነው። እንግዲህ በዚህ ዓመት ካልሆነ ደግሞ በሚቀጥለው ዓመት ግማሽ ላይ ትምህርቴን አጠናቅቃለሁ። በዚህ በሚኒት ብሔረሰብ ላይ የሰራሁት በርካታ ስራ ነው። አጫጭር ልቦለዶች አሉ። በተለይ በፖፑሌሽን ሚዲያ ሴንተር በወጡ በርካታ ጽሁፎች ላይ ስለሚኒት ብሔረሰብ ብዙ ጽፌያለሁ። እንደገናም ደግሞ ሪል ላይፍ ስቶሪዎችንም እንዲሁ ጽፌያለሁ። በዚህ አሻ በተሰኘው ስርዓት ላይ እንዲሁ ግሩም የሆነ ቲያትር እና በቲያትሩ ባሻገር ደግሞ ሲኒማ ጽፌ ያው በእጄ ቢገኝም እነዚህን ስራዎች ሰርቻለሁ። ቲያትሩ ታይቷል።
አሻ የተሰኘው ቲያትር በሀገር ፍቅር ቲያትር ቀርቧል። እንዲሁም ደግሞ በንባብ ለህይወት ላይ በሶስተኛው ንባብ ለህይወት ላይ በአዲስ አበባ ኤግዚቢሽን ማዕከል ለህዝብ ቀርቧል። እንግዲህ ያው ባህር ዳርን ስላነሳው እዛ በባህር ዳር ዩኒቨርሲቲ በባህል ማዕከልም እንዲሁ ከፍተኛ ተሳትፎ ነበረኝ። ዞሮ የ9 ዓመት የአማራ ክልል ህይወትና ቆይታዬ እስከዛሬ ድረስ የምጠቀምባቸውን ሀብቶች ያተረፍኩበት በተለይ ያለ ረፍት ያለ ድካም በብርታት ብዙ ለማንበብም ለመጻፍም የቻልኩበት ብዙ ራሴን የገነባሁበት ዘመንና ጊዜ ነው። እዛ በባህር ዳር ወይም ደግሞ በአማራ ክልል ያሳለፍኩት። በተለይ በ1997 እንግዲህ ለመማር ነው ወደዚህ ወደ አዲስ አበባ ዩኒቨርሲቲ የመጣሁት። ከመጣ በኋላ በአዲስ አበባ መገናኛ ብዙኃን በተለይ በቴሌቪዥን ፕሮግራሙ ላይ በጣም በርካታ ድርሰቶችን አቀርብ ነበር። የሚታዩ በርከት ያሉ የቴሌቪዥን አጫጭር ድራማዎች ነበሩኝ። እነሱ ላይ የምተውን ነበረ። በተለይ ደግሞ የአጸደ ልጅ ይሄ በእናት የመጣራትን ነገር በትልቁ የጀመርኩበት ጊዜ ነበርና እኔም ለውቅና ረድቶኛል። እንደገና ለህዝቡም ለሀገሪቱም መነጋገሪያ የሆነ ነገር ሆኖ የቆየው። ነገራችን ላይ አሁን 122 እኔ በፌስቡክ እና በተለያየ አጋጣሚ የቆጠርኳቸው 122 ሰዎች በእናታቸው ይጠራሉ፣ የከልት ልጅ ይላሉ። ልክ እኔ ያጸደ ልጅ እንደምለው ማለት ነው። በ1988 ደግሞ በአዲስ አበባ ራስ ቲያትር ተቀጠርኩ። እንግዲህ ራስ ቲያትር ከአማራ ክልል በኋላ የኖርኩበት ረጅም ጊዜ ያሳለፍኩበት ቤት ነው። የተቀጠርኩት በተዋናይነት ነው። ከተዋናይነት ባሻገር ግን የህዝብ ግንኙነት ኃላፊ ሆኜ ሰርቻለሁ። ከዛ ደግሞ በመቀጠል የቲያትር ክፍል ኃላፊ፣ ከዛ ደግሞ በመቀጠል የቲያትር ሲኒየር ኦፊሰር፣ ከዛ ደግሞ በመቀጠል የስቴጅ ማናጀር፣ ከዛ ደግሞ በመቀጠል የመጨረሻ ስራ አስኪያጅ ሆኜ ቲያትር ቤቱን አገልግያለሁ። በተለይ 3 ቲያትሮችን በቲያትር ቤቱ አበርክቻለሁ። እንግዲህ ከዚህ ከራስ ቲያትር ጋር ተያይዞ ነው የሚሰማ ነገር በጣም ግሩም ጊዜ ያሳለፍኩበት ነው። በተለይ ደግሞ ራስ ቲያትር መርካቶ ያለ ነው። በተለይ ደግሞ ዛካቶ አካባቢ የተቀየረ ነው። እንደገና ደግሞ ተመልካቾቹ በመርካቶ ቲያትር ቤት በመሆናቸው ጥናት አጥንተን ከአጥንት 3 ሰዎች አንዱንም በመርካቶ ቲያትር ቤቱ ፈርሶ በአዲስ መልክ እንዲገነባ ባላስተር ፎቅ ዲዛይን ተሰርቶ አሁን የአፈር ምርመራ ተጠናቆ የቲያትር ቤቱ እንደሚጀመር ነው ወደፊት። እዛ በነበርኩበት ሰዓት ግን ሲፈርስ በኔ ዘመን ነው በጥንቃቄ ነው የፈረሰው። በታሪካዊነቱ እንዳይበቃ በቅርስ ለመመዝገብ የ30 ዓመት ጉድለት ይኖረዋል። ቲያትር ቤቱ ደግሞ ቲያትር ቤት ከመሆኑ በፊት እንዲሁ ለቲያትር ቤት ተብሎ የተሰራ ባለመሆኑ ቦሎቄ የተሸጠበት ቢሊያርድ ማጫወቻ የነበረ ነው። ነገር ግን ራስ ቲያትር በሀገራችን እጅግ በጣም ስመጥር የሆኑትን ታላላቅ ሙዚቃ ታላላቅ የቲያትር ባለሙያዎች ያፈራ ትልቅ ቤት ነው። አሁን አዲሱ ቲያትር ቤት ተገንብቶ ያን ሰማያዊና ቲያትር ቤት ወደ ነበረበት ክብሩ መመለስ ያስፈልጋል። ለዚህ ሁላችን ተሳትፎ ጠይቅ ነው የሚሆነው። እንግዲህ ከዛ በኋላ የአራቱ ቲያትር ቤቶች እና የ10 ክፍለ ከተማ የባስባስ ደግሞ ኃላፊ ሆኜ በአዲስ አበባ ከተማ ባህልና ቱሪዝም ልማታዊ ባህሉን የማበልጸግ ዋና ሂደት መሪ ሆኜ አገልግያለሁ። እንግዲህ ራስ ቲያትር በነበርኩበት ጊዜ የተሰሩ ቲያትሮች የነበሩ እንዳልኩት ረዣዥም ጥላ የሚል ተውኔት ቀርቧል። እሱ ቀጠሮ ዛሬ ጊዜ ቲያትሩ ቀርቧል። እንዲሁ ደግሞ ንጉስ ቤት ቲያትር ቀርቧል። ጥሩ ጊዜ ያሳለፍኩበት ቤት ነው ራስ ቲያትር። እንግዲህ ያው ራስ ቲያትርን ያው በገዛ ፈቃዴ ነው የለቀኩት። ምክንያቱም የዶክትሬት ዲግሪ ትምህርትን ተከትል ጊዜ የሚጠይቅ በመሆኑ በፈቃዴ ነው ቲያትር የለቀኩት። ከደራሲ አንዱዓለም ጋር ያደረግነው ቆይታ ክፍል 1 በዚህ ተጠናቋል። ሳምንት ክፍል 2ን ይዘንላችሁ እንቀርባለን። የአማራ ድምጽ የሁላችንም ድምጽ ነው።
ወይዘሮ ማዋይሽ አለሙ ከ10 ዓመታት የእስር ቤት ቆይታ በኋላ ተፈተዋል። ሕገ መንግስቱን በኃይል ለመናድ በሚል ከነብርጋዴር ጄኔራል ተፈራ ማሞ ጋር ተከሰው የዕድሜ ልክ እስራት ተፈርዶባቸው ነበር። ባልደረባችን ተስፋዬ ወይዘሮ ማዋይሽን በስልክ አነጋግሯቸዋል። ከዚህ ቀጥሎ እናቀርብላችኋለን። ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ የሁላችንም ድምጽ። ጤና ይስጥልኝ ወይዘሮ ማዋይሽ ለሞን እንኳን እግዚአብሔር ለቤትሽ አበቃሽ ያልኩ አንቺን በዚህ በአስቸጋሪ ጊዜ ወቅት ከድካም ጋር ለኛ ለአማራ ድምጽ ሬዲዮ ቃለ መጠይቅ ለማድረግ ፈቃደኛ በመሆንሽ በአድማጮቻችንና በዝግጅታችን ክፍል በጣም ላመሰግን እፈልጋለሁ። እስቲ እንደው ወይዘሮ ማዋይሽ እንዴት እንደተያዙና እንዴት የእስር ጊዜውን እንዳሳለፉ ትንሽ ለአድማጮቻችን ቢገልጹልን። በመጀመሪያ አመሰግናቸዋለሁ። እንግዲህ የእስር ጊዜን ያሳለፍኩት ያው በመጀመሪያ ማዕከላዊ ነው። ሚያዝያ 2001 ነው የተያዝኩት። ማዕከላዊ ብዙ ችግሮች ነበሩ። እናንተም ሳትሰሙ አልቀራችሁም። ያው ወደ ኋላ ተመልሰን የነበር ይባል እንደገና የሰው ልብ እንትን ማድረግ ነው። በጣም ከፍተኛ ችግር ነበር። ከዛ ወጥተን ወደ ቤት ወይም ደግሞ ወደ እስር ቤት ከሄድን በኋላ ከንለው ምንም እንኳን ብዙ እስረኛ ቢኖርም በተለየ መልኩ እንታይ ነበርኛ። በተለየ መልኩ ጥበቃው ክትትሉ ሰው ከኛ ጋር ሲመጣ አትድረሱባቸው፣ አትጥቋቸው፣ ከነሱ ጋር ለምን ትሄዳላችሁ? እንደዚህ አይነት እንደገና ቤተሰባችን ልናናግር ስንል ያው ቤተሰብ በሚያናግረን ጊዜ በጀርባችን 2-3 በቃ እንደዚህ አይነት አንዴ ታስረናል፣ ዳግመኛ ስር እነዚህን የመሳሰሉ ነገሮች ነበሩ። ረጅሙን ጊዜ ያሳለፍነው ከፍተኛ ችግር እንግዲህ መቼም ወደፊት ከእግዚአብሔር በታች የኢትዮጵያ ሕዝብ አንድ ሆኖ ለዚህ አብቅቶናልና መጨረሻውን ያሳምርልን ማለትና ያኛውን ያለፈውን ነገር ላለማንሳት ካልሆነ በስተቀር ያለፈውን ነገር ብናነሳው አድካሚና ሰልች ነው የሚሆነው። እንዲሁ ብለን ብናልፈው ይሻላል እንደው የነበረውን ችግር። አመሰግናለሁ። እንደው አሁን እስር ቤት ከእናንተ ጋር የነበሩ ወይም በሌላ በተመሳሳይ በአገሪያ ጉዳይ ላይ የነበሩና ያልተፈቱ በተለይ ሴት እህቶቻችን ካሉ በጣም ትንሽ ሴት እህቶቻችን ናቸው ብዙ ሰው የሚያውቀው። እንደው ምን ያህል ሴት እስረኞች ነበሩ በአገሪያ ጉዳይ ላይ የተያዙ በተለያየ ጉዳይ? እንግዲህ ሴት እህቶቻችን በሚመለከት በቀጠሮ ነበሩ። እንደገና በፍርድ ላይ የነበሩ 2 የሞት ፍርደኞች ነበሩ። የዕድሜ ልክ ፍርደኛ 2 ነን። እንደገና አንድ 7 ዓመት ፍርደኛ ነበረች ከትግራይ የመጣች ማለት ነው፣ አዜብ ትባል። ሌላ ደግሞ አንድ 18 ዓመት ፍርደኛ ነበረች ከኦሮሚያ ክልል የመጣች። ኦልሞስት እዚህ የነበርነው ወደ 6 እንሆናለን። ያው ብዙ ስለተፈታ ነው። በዚህ 10 ዓመት ዘመን ላይ ብዙ ሰው ተፈቷል እንጂ ብዙ ሰው ነበር። አሁን ያልተፈቱ ሴቶች እስረኞች አሉ? አዎ ያልተፈቱ አሉ። ንግስቲ እንግዲህ ትናንት ተፈታለች የሚል ሰምቻለሁ ማታ። እኛ አልወጣችም ግን አለች። ከሚፈቱት ውስጥ ስንት አይተናል። እንደው ሌሎች ካሉ ታቂው እንደው ለአድማጮቻችንም ግንዛቤ እንዲኖር ለማለት ሌላ ፍርደኛ ክልል ላይ ከአዲግራት የመጣች አዜብ የምትባል ልጅ አለች። ከሐረር አካባቢ የመጣች አሊማ አብዱ የምትባላለች ከፍርደኛ። እንግዲህ ከቀጠሮ አካባቢ ደግሞ ያው ቀጠሮ እየተባለ ረጅም ጊዜ ነው የሚቆየው። 2 ልጆች አሉ። እንግዲህ የንግስቲን መፈታት ያው ሰምተናል። እንግዲህ አሁን የምናውቀው መቼ ነው የተባለ እንደሆነ ከዚህ አሁን ሰሞኑን ከሰሚናር ሲወጡ ነገ ከነገ ወዲያ ነው የምናውቀው እንጂ እነዚህ ለጊዜው እነዚህ የቀሩ እነዚህ ናቸው። እንግዲህ ወንዶቹ ጋር ያው በርከት ያለ ከእናንተ ጋር በአንድ አይነት ጉዳይ የታሰሩ ሰዎችስ ወደ ኋላ ይቀርዋሉ ያልተፈቱ ወይስ ሁላችሁም በአንድ ኬዝ የታሰራችሁት ናችሁ የተፈታችሁት?
ያልተሰጥቷል። አሁን ትናንትና ብርጋዴር ሸፈራ እንደሚፈቱ ያው እዚህ በቴሌቪዥን ሰምቻለሁ። ሌላ ግን በተለያየ መልኩ ከክፍለ ሀገር እየመጡ የሚታጎሩ ሰዎች አሉ። እንግዲህ ቅሊንጦ ስላሉ በዝርዝር አላውቀውም ስለማንገናኝ እኔ ቃልቲ ነኝ ነበርኩ እነሱ ቅሊንጦ ናቸው የቀጠሮ ቦታ የሚባል ዝዋይ ሸዋሮቢት እንደገና ከገዳማት የመጡ መነኳኩስት አሉ። አሁን ያልሰማነው ስለነሱ ምንም ያልሰማነው ነገር ገና ብዙ እስረኛ አለ። አመሰግናለሁ። እንግዲህ ረጅም ጊዜ ነው በስር ያሳለፉት እና እንደው መቼም አንድ ሰው ሲታሰር ራሱ እንደታሰረና ስቃይና መከራውን ከመሸከም ውጭ ከሱ ጋር ተያይዞ የቤተሰብ መፍረስ፣ መገላታት፣ አንዳንድ የተለያዩ ነገሮች አሉና ምናልባት የእርሶ ልጅ የሆነችውም በስደት እንዳለች ከዚህ በፊት ሰምተናል እናውቃለንም። እንደው የቤተሰብና ሁኔታ አሁን ያሉበት ሁኔታ እንዴት ነው? አዎ እንግዲህ ቤተሰብ በጣም ነው አብሮ የሚገላተው አብሮ የሚታሰረው። እንደውም እስረኛው ይሻላል እላለሁ ከቤተሰብ ይልቅ። ለምሳሌ እናቴ ከክፍለ ሀገር ይመጣሉ። የ80 ዓመት መነኩሴ ናቸው። በላይኛው በር ሲሄዱ በታችኛው ይባላሉ። በታችኛው ረጅም መንገድ ነው። በጣም የሚያሳዝንና ጭራሽ የሚጎዳ እሱ ነበር። ሌላው የ11 ዓመት ልጅ ነበር ትያት የወጣሁት። በጣም አስቸጋሪ እድሜ ማለት ነው። ወይ ትንሽ ልጅ ናት ብለን ማስቆነጥጣት ወይ ትልቅ ናት ብለን ማስተዋት። በዚህ ላይ ደግሞ ቤት ይፈርሷል። ምክንያቱም 18 ዓመት የነበርኩበትን ቤት ምትክ ቤት እንኳን ሳይሰጡ ነው አፍሰው አናውቃቸውም ያሉት። በዚህ የተነሳ በቃ ልጆቼ ተበትነዋል። ልጆቼ በስደት ላይ ነው ያሉት። እና አሁን እርሶ በምን ብዙ መከራና ችግር አልፏል። ያው እንግዲህ አሁን ለጊዜው ከቤተሰብ ጋር ነው ያለሁት። ነገ ያው ወደ ክፍለ ሀገር ወደ እናቴ ልሄድ ነው። እስቲ እንደው ያው እግዚአብሔር መልካሙን ነገር ሁሉ እንዲያመጣ እንመኛለን። እንዲሁ በዚሁ አጋጣሚ ለአድማጮቻችንም ሆነ በስር ላይ ለሚገኙ እንደው በዚህ ለተንገላታውም አብሯችሁ ለቆመውም ሰው የሚያስተላልፉት መልእክት ካለ? አመሰግናለሁ። በመጀመሪያ ደረጃ የኢትዮጵያን ሕዝብ በጣም አመሰግናለሁ። አብሮን ቆመዋል። አብሮን መከራ አይተዋል። አላስገባው ብለው ክልክል ቢሆን እንኳን በሌሎች እስረኞች አማካኝነት ጠይቆናል። ዛሬም ከጎናችን ቆመዋል። አሁንም ወደፊትም ሕዝብ አንድ ሆኖ ነው ሕዝብ አንድ ሆኖ ለታላቅ ነገር ወይም ደግሞ ዛሬ ታላቅ ሀገር ነው እያለ ሕዝባችን የሚሰደድበትን አይነት ሀገር ለማምጣት ሕዝብ አንድ ሲሆን ነው። ሕዝብ አንድ ሆኖ በፍቅር በጋራ ነገን ጥሩ ነገር ለልጆቹ ለማውረስ ወጣቱን ነገር በጥሩ ነገር ላይ ለማለፍ መድከም መልፋት አለበት በጋራ እና ለተደረገልን ነገር ሁሉ ስለጮኸው ሕዝብ ስለጮሁት የሚዲያ ሰዎች አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የምንፈልጋትን ኢትዮጵያ እግዚአብሔር ያዘጋጅልን እላለሁ።
ባለፈው ሳምንት አባይ ዘውዱ በእስር ቤት ያሳለፈውን ቆይታውን አቅርበን ነበር። ዛሬ አባይ በጠቅላላ ሁኔታዎች ላይ የሰጠውን አስተያየት እናስደምጣችኋለን። የአማራ ድምጽ የሁላችንም ድምጽ ነው። ማረሚያ ቤቶች ውስጥ የተመለከትናቸው በርካታ ሁኔታዎች አሉ፣ የተማርናቸው ጉዳዮች አሉ። ስርዓቱ በጥገና መለወጥ የማይችል መሆኑን ሙሉ በሙሉ ለውጥ እንደሚያስፈልገው የጸረ ሽብር አዋጁ ከህገ መንግስቱ በላይ መሆኑን እንደገና ደግሞ የስርዓቱ ሰዎች አጠቃላይ ከህግ በላይ እንደሆኑ በተጻፈ ህግ ዓለም የኢትዮጵያ ህዝብ የሚያውቀው ህገ መንግስትን በሚፈልጉበት ጊዜ የሚጠቀሙበት ሁኔታ እንዳለ የተጻፈ ህግ ነገር ግን ዓለምም ሆነ የኢትዮጵያ ህዝብ እንዲያውም የተለያዩ አመራሮች ሙሉ የማያውቁት ጥቂቶች ብቻ የሚያውቁት የጫካ ህግን ተግባራዊ ያደረጉት እንደሆነ ያልተጻፈ ህግ ማለትም አዋጅና ደንቦችን በህገ መንግስት ደረጃ ያልተካተቱትንም እነሱን እየተጠቀሙባቸው እንደሆነ የግለሰቦች ስሜትና ፍላጎትን እንደ ህግ ተቆጥሮ በማረሚያ ቤቶች እየተፈጸመ ያለ መሆኑን አይተናል። ማረሚያ ቤቶች በአብዛኛው ግፍ የሚፈጸምባቸው ናቸው። በጥቅሉ ግን ማሰር፣ ማሰቃየት፣ ቶርቸር መፈጸም፣ መግደል ምን ጊዜም ቢሆን ለውጥ ሊያመጡ እንደማይችሉ መረዳት ያስፈልጋል የሚል አስተሳሰብ አለኝ። ከዛ ባሻገር እንግዲህ ማስተላልፈው መልእክት አለኝ። በጥቅሉ አገር ውስጥም ሆነ ውጭ በመሆን በተለያየ ጊዜ በደረሰብኝ የጤና መታወክ የተነሳ በሚችሉት መንገድ ሁሉ ከፍተኛ አስተዋጽኦና ድጋፍ ሲያደርጉልኝ የቆዩ የተለያዩ መንገዶችን ተጠቅመው ደስታዬንም ሐዘኔንም ሲጋሩኝ የቆዩ ወንድሞቼና ወገኖቼ በሙሉ እጅግ በጣም የመነጨ ምስጋናዬ እንዲደርሳቸው እፈልጋለሁ። ከዛም ባሻገር የተለያየ አቀባበል ያደረጉልኝ የህብረተሰብ ክፍሎች አሉ። ከአዲስ አበባም ጓደኞቼ፣ በጎንደርም እንዲሁም ሰሜን ጎንደር አብራጅራ ሌሎች ከተሞች ላይ ጋብላ ማሰሮ ደንበሙሉ እጅግ በጣም ትልቅ አስተዋጽኦ ለኔ ያላቸውን ድጋፍ በርግጥም የነበርኩበት ዓላማ ትክክል እንደሆነ እንድገነዘብ ያሳዩኝ ከበሬታ ለኔ በጣም ትልቅ ነገር ነው፣ ታሪክ ነው። በህሊናዬ ውስጥ የማረሳው ትልቅ ከበሬታ የምትሰጠው ነው። እጅግ በጣም አመሰግናለሁ ለማለት ፈልጋለሁ። ይሄንን ታላቅ ልባዊ ምስጋናዬ እንዲደርስልኝ ጠይቃለሁ። ማስተላልፈው መልእክት በጥቅሉ በተለይ እዚህ ሀገር ላይ ውጭ ሀገር የጋራ እናት የሁላችንም ናት እና ሴት ወንድ አይንልም። በተለይ በዚህ በማረሚያ ቤቶች ውስጥ እነ ንግስት ይርጋ፣ እነ ማዋይሽ፣ እነ አስቴር ስዩም የከፈሉት የቆየው ከፍተኛ መስዋዕትነት አለ። አስቴር በቅርብ ጊዜ ነው የወጣችው። በቤተሰቦቿ ላይ ምን አይነት ግፍ እንደደረሰ እናቷን እስከማጣት ደርሳለች። ህፃን ልጇን የ6 ወር ተለይታ ብዙ ግፍ ተፈጽሞባታል። አሁንም በተመሳሳይ ንግስት ይርጋ፣ እነ ማዋይሽ ሌሎችም ዋጋ እየከፈሉ ያሉ ሴቶች አሉና ሴቶቻችንም የሀገራችን ወቅታዊ ሁኔታ እጅግ በጣም አሳሳቢ መሆኑን እየተገነዘቡ የሚችሉትን ያህል የተሻለች ሀገር እንድትኖረን ከሌሎች ወንድሞቻችን ወገኖቻችን ጋር አስተዋጽኦ ማድረጋቸውን አጠናክረው መቀጠል አለባቸው። እና በበካቴ ከፍተኛ ግፍ እየተፈጸመባቸው ያሉ በማረሚያ ቤት እናንጋው ተገኘ ሌሎች ከፍተኛ ምሁራን ማሉና ከዛ ተያይዞ ሌላው ህብረተሰብ ትግሉን አጠናክሮ መቀጠል እንዳለበት ለመግለጽ ፈልጋለሁ። ለኢትዮጵያ ህዝብ በጥቅል ማስቀመጥ እንፈልገው ምክር ወይ ማስተያየቴ ልጆቹን እንደታወት ያንጨበጨበ ወደ ማረሚያ ቤት መላኩን ማቆም አለበት። ልጆቹን በእስር ቤት የመጠየቅ ባህሉ ሊያድግ ይገባል። ሲፈቱ ደግሞ ጤንነታቸውን አረጋግጦ እስከነጥርሳቸው ቆጥሮ መረከብ መቻል አለበት። ማረሚያ ቤቶች ላይ ምን እየተሰራ እንደሆነ በትክክል ገነዘብ ይገባል። የኢትዮጵያ ህዝብ በተባበረ ክንድ ለለውጡ መስራት አለበት። በወረፋ መታሰርን፣ በወረፋ መሰደድን፣ በወረፋ መገደልን ማቆም አለበት። የተባበረ ክንድ ነው የሚያሸንፈው። ብቻውን የሆነ በወረፋ እንደዚህ አይነት የለውጥ ሂደቶች ላይ መሳተፍ የለበትም የሚል ሀሳብ አለኝ። ለስርዓቱና ለመንግስቱ ማስቀመጥ የምፈልገው አስተያየት አለኝ። እያንዳንዱ ሰው ልጅ ወልዶ ጥሩ ገበሬ እንዲኖረው ይፈልጋል። ጥሩ ፕሮፌሽናል የሆነ ባለሙያችን ሀገር መረከብ የሚችል ይፈልጋል። እኛ ግን ገና ወልደን እንደዚህ አይነት ልጆች እናሳድጋለን እያለን ባለንበት ሰዓት በጣም ምሁራንን ጠንካራ ገበሬዎችን ከሀገሩ ማሳደዱ በየቦታው የተለያዩ ግፍ መፈጸሙ መግደሉ ማሰቃየቱ ለዚህ ሀገር የሚጠቅም ስላልሆነም የለውጥ ህግ አይለወጥምና የኢትዮጵያን ህዝብ የለውጥ ፍላጎት ሊያዳምጥ ይገባል። ስልጣን ኃላፊ ነው፣ ሀገርና ህዝብን ዘላቂ ነው። ይሄንን በታሪክ አንገት የሚያስደፋ ነገር ከመፈጸም
ኋላ ማለት አለበት የኢትዮጵያን ህዝብ አዳምጦ ከሌሎች አካላትም ተነጋግሮ ወደ መፍትሄ አቅጣጫ መምጣት አለበት ስልጣን እንደ ህዝብ ማስረከብ መቻል አለበት በጥገና የማይድን ስርዓት መሆኑን የኢትዮጵያ ህዝብ አውቋል ስለዚህ ስርዓቱ ሆነ መንግስት ነገር ሊገነዘብ ይገባዋል ስህተትን ከማረም እንጂ ከመድገም ምንም ጥቅም የሌለው መሆኑን ይታወቃል ይሄን ስህተት በተደጋጋሚ መድገም የለበትም ለተቃዋሚዎች ደግሞ ማስተላልፈው ተራ ከሆነ የእርስ በርስ መዘላለፍ የሀገራችን ወግና ባህል በሚጻረር መልኩ ፈጣራ የታከለባቸው አንዳንድ ተገቢ ያሉ የፌስቡክ የስም ማጥፋት ዘመቻዎችን በምንም ታምር ሊጠቅሙ የማይችሉ ቀብ የሚል ነገር የማያመጡ ናቸው ጥሩ ልጅ ለመውለድ የሚፈልጉ ባልና ሚስቶች የሚለያያቸውን አጥር ከማጠር የሚያቀራርባቸውን ድልድይ መስራት አለባቸው መቻቻልና መደማመጥ አብሮ መስራት መወያየት ሁላችንም ልንለምደው የሚገባ ኃላፊነት ነው ብሔር ካለ ብሔርተኝነት ይኖራል ግድ ነው ስለዚህ ጤነኛ ብሔርተኝነት ግን ያስፈልጋል በራሳችን ላይ የማንፈልገውን በሌሎች ላይ አናድርግ እቺ ሀገር የጋራ ናት የጋራ ቤታችን የዘመመና መሰረት የላላ ቤት ሰርተን የሚወርቅበት ቀን እየቆጠርን መጨነቅ የለብንም ስለዚህ ሁልጊዜ በእንደዚህ አይነት ሐሳብ ውስጥ ከመንባዘን ጠንካራ መሰረት ያላት የጋራ ቤት እንገንባ የሚል ሐሳብ አለኝ እጅግ በጣም አመሰግናለሁ ናበለው ወድበለው ተነሳ ናበለው ወድበለው ያንጀግና እንደሱ ናበለው ወድበለው ያንጀግና ይገርማል ነው ከፋይ ዘንድሮስ ሰራይ በደስ ይገርማል ነው ከፋይ ዘንድሮስ ሰራይ በደስ በረናት ተጫጭበት በረድም በሩን የሚያውቅ
የዛሬው ዝግጅታችን በዚህ ተጠናቋል። እስከ ሳምንት መልካም ቆይታ። ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይቀጥላል። የተከበራችሁ አድማጮቻችን ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።